የሚያርሽ እንኳን ወረዳ ግብርና ባለሙያ ነኝ። እንግዲህ ዛሬ የምንገኘው እዚህ አርሶ አደር ጓሮ የተለያዩ አትክልቶችን ይያለማ የሚጠቀም አርሶ አደር ጋር ነው የምንገኘውና እንደምታውቁት ጎመን፣ ቲማቲምና ሌሎችንም አትክልቶች ይያለማ ተጠቃሚ ይሆን ያለ አርሶ አደር ጋር ያለነው ዩመርን ይባላል። የምኖረው ብለስላሴ ቀበሌ ነው። ጎቱ አዱትሪ እሺ። እንግዲህ ዛሬ የመጣሁት ያው አንተ ጋር የተሻለ የጓሮ አትክልት ክብካቤ ስላለ እሱን ለማየትና ለመደገፍ ነው። እንዴት ነው ስራ? እሺ፣ የጓሮ አትክልት ስራ እንግዲህ ቆንጆዬ ነው። አሁን ጎመን ተክያለሁ፣ ቃሪያ ተክያለሁ፣ ሰላጣ ተክያለሁ፣ እነዚህ የጓሮ አትክልት ቲማቲም ተክያለሁ፣ ድንች ተክያለሁ። እነዚህን ከቤቴ አልፎ ለገበያ በማውጣት የቤቴን ወጪ እሸፍናለሁ ማለት ነው። ፕራክቲስ በመትከልህን ወይም ደግሞ መዝራት ምንድነው የተጠቀምከው ጥቅም? ይሄንን አትክልት በመትከልህ ወይም መዝራት የተጠቀምከው ጥቅም አንደኛ ለቤት ምግብ አቅርቦት አቅርቤያለሁ፣ ሁለተኛ ለገበያ አቅርቤያለሁ፣ እንዲሁም ለአንዳንድ ለመወዳቸው የሥራ ባልደረቦችም ጓደኞችም በስጦታ መልክ እንደዚህ ከቤት አልፎ የመስጠት እንትነን አግንቼበታለሁ። ዘመድ ታፈራበታለህ? ያው ዘመድ አፈራበታለሁ፣ ጎረቤት አፈራበታለሁ። እንደ እናንተ መሰል አርሶ አደሮች አሁን ምንድነው የምትመክሩት? እንደኛ አይነት አርሶ አደር ምን መክረው ከእንዲያው ምንም አልሰራሁም ብዬ ነው እንትን ምለው፣ ከኔ ይበልጥ እንዲሰሩ ነው መክራቸው። እሺ፣ ያው እንግዲህ ጓሮን እንዳየነው ተክሎችን አዛን ቀን የሰራው ግን እንደው ጎመኑን እስኪ ከመጀመሪያ እስከ መጨረሻ ድረስ እንዴት ነው የሰራው እስኪ ንገረኝ። እሺ፣ ይሄንን አትክልት መጀመሪያ ታዘጋጀው 3 ጊዜ ታርሷል። በአራተኛው ነው የተከልኩት እና እነዚህን ጎመኖች ስተከል ርቀቱ ከ35 እስከ 50 ሳንቲም ባለው ርቀት ነው የተከልኳቸው። ምክንያቱም ሰፋ ብሎ የመያዝ ቻንስ አለው፣ ቅጠሉ የመስፋት ባህሪ ስላለው ማለት ነው። የመጀመሪያው ኩትኳታው የኮተኮትኩት በተተከለ ከ2 ሳምንት በኋላ ነው። ሁለተኛውን ደግሞ ከ1 ወር በኋላ ደግሜ ወፍሬዋለሁ። ጓሮ እንደመሆኑ መጠን ቀን በቀን ነው የማየው። በቀለክ እንደ አይን ብሌን ማለት ነው። ሁልጊዜ ነው የምከታተለው። የተባይ ምናምን እንደዚህ የተለየ ነገር ካገኘውም የባለሙያ ድጋፍ በማገኘው እንትን ልክ እንጠቀማለሁ ማለት ነው። ያው ከጎመን በተጨማሪ በስፋት የምሰራው ቲማቲም ነው። ቲማቲሙንም እንዲሁ ከ3 ጊዜ እስከ 4 ይታረሳል። ይህ የሚተከለው ከአትክልት አትክልት ያለው ርቀት ከ35 እስከ 50 ሳንቲም ባለው ርቀት ይተከላል ማለት ነው። ልክ ይህንንም ቲማቲም እንደ ጎመኑ ቀን በቀን እያየሁ የባለሙያ ክትትል እና ድጋፍ በሚሰጠኝ እንትን ልክ እጠቀማለሁ ማለት ነው። እሺ፣ ቲማቲሙን የኩትኳቶ አገልግሎት የሚያገኘው ከ2 ሳምንት እስከ 3ኛው ሳምንት ባለው ሳምንታት ወይም ቀናት ውስጥ ነው። ሁለተኛው ደግሞ ከ3 ሳምንት እስከ 4 ሳምንት ወይም እስከ 1 ወር ባለው ቀናት ውስጥ ኩትኳቶ ያገኛል ማለት ነው። እሺ፣ ይህ ቲማቲም መኮትኮት ያለበት ወይም ጎመኑ መኮትኮት ያለበት አንደኛ ምርታማነቱ እንዲጨምር ነው። ሁለተኛ አፈሩ ራሱ ባር ነገር ስለሚፈጠር እንደኛን ሲቆፈር ነው ወደ ፀሐይ ላይ ሲወጣ የመሞት ባህሪ ስለሚኖረው አትክልቱን በቀላሉ አያጠቁትም፣ ፍሬያማ ይሆናል፣ ምርት ይሰጣል ማለት ነው። ሌላው ተጨማሪ ነገር አካባቢው ላይ ስድግጦሽ አይኖርም። ምክንያቱም አትክልት ካለ ስድግጦሽ ይቆማል። አትክልቱ እንደፈለገ ይንሰራፋል፣ ያድጋል። ከዛ በኋላ ስድግጦሽ ይቆማል። በስነ ስርዓት የአፈር መከላትን እንከላከላለን፣ እንጠብቃለን ማለት ነው። እና ደግሞ በስፋት ቢሰራ አሁን አንደኛ ከሌላ ቦታ የሚመጣውን እንትን ኤክስፖርት የሚገባውን እንትን እዚሁ ባለው በአርሶ አደሩ ማቅረብ ስለሚቻል የገበያውን እንትን እንደፈለግ ማመጣጠን ይቻላል ማለት ነው። ይህንን የጓሮ አትክልት በመትከሌ ያገኘሁት አሁን የገበያ እንዲያውም አሁን ላይ ቲማቲም በጣም ውድ ነው። አንድ ሳጥን እስከ 1500 የሚሸጥበት አጋጣሚ ነው አሁን ላይ ማለት ነው። እና ይሄ ለቤት ለኔ ትልቅ ነገር ነው። በቃ ብዙ ነገር ደጉሞኛል፣ አትርፎኛል። እና ይህንን አርሶ አደሩ አይቶ ቢጠቀም እንዲያው የበለጠ
ኢኮኖሚውን ያዳብራል እንጂ አይጎዳም። እንግዲህ የጓሮ አትክልት ጎመን ላይ መጀመሪያ እርሻ ከሁለት እስከ 3 ጊዜ ማረስ መቻል አለብን። ከዛ በኋላ ይሄን ካረስን በኋላ የዘር እንዘራለን። ዘር ስንዘራ በሄክታር ከ500 እስከ 700 ግራም ዘር በቂ ነው። ከዛ ውጪ ምናልባት ከተክል ተክልና በተክሉ በፈሩ መካከለ ያለው ርቀት ከ60 ከተክል ተክል ከፈርፈር ደግሞ 45 ሴንቲሜትር የሚርቅ ይሆናል ማለት ነው። ከዛ ውጪ ግብአት አጠቃቀማችን ለጎመን ኮምፖስት ልንጠቀም እንችላለን። ከዛ ውጪ የተፈጥሮ ያልሆነ ወይም ደግሞ ሰው ሰራሽ መዳበሪያ ምንጠቀም ከሆነ በሄክታር NPS 150 ኪሎ ግራም በሄክታር መጠቀም ይቻላልብን። ዩሪያ 75 ኪሎ ግራም በሄክታር እንጠቀማለን ማለት ነው። ይሄን ካደረግን በኋላ ቀጣዩም የሆነው የአረም ስራ እንቅስቃሴ ነው። አረም እንግዲህ አንደኛ አረም ለጎመን ከተዘራ ወይም ከተተከለ ከ20 እስከ 25 ቀን ባለው ጊዜ ውስጥ መታረም መቻላልበት። ሁለተኛው አረም ደግሞ ከ35 እስከ 40 ቀን ባለው ውስጥ መታረም መቻላልበት። ሌላው የተባይና የበሽታ አሰሳ ነው። ይሄ ምን ጊዜ የሚካሄድ ነው? ከተዘራም ከተተከለ ጊዜ ጀምሮ እስከ ምርት እስከሚሰበሰብበት እስከሚጠናቀቅበት ጊዜ ድረስ ሁል ጊዜ ያለ ገደብ ቅኝት እየተደረገ ክትትል መደረግ መቻላልበት ማለት ነው። ሌላው እንግዲህ ጎመን ከ63 ቀን እና ከዛ በላይ ባሉ ቀናት ውስጥ ለምርት ይደርሳል ማለት ነው። ይሄን ማድረግ ከቻሉ ሁሉም አርሶ አደሮች በየጓሯቸው ጎመን ማልማትና መጠቀም ይችላሉ ማለት ነው። ያው በተመሳሳይ ልክ እንደጎመን ከሁለት እስከ 3 ጊዜ መታረስ መቻል አለበት። የማሳዝግጅቱ ይሄን ይመስላል ማለት ነው። ዘር ስንመጣ ለቲማቲም በሄክታር ከ250 እስከ 300 ግራም ዘር መጠን ያስፈልገናል ማለት ነው ለአንድ ሄክታር። ከዛ ውጪ ከተክል ስፔሲንጉ ወይም ደግሞ ርቀቱ 100 ሴንቲሜትር በ 40 ሴንቲሜትር ይሆናል ማለት ነው ለቲማቲም። ከዛ ውጪ ግብአት ስንጠቀም የሰው ሰራሽ መዳበሪያ ለመጠቀም NPS 200 ኪሎ ግራም ለሄክታር እንጠቀማለን። ዩሪያም በተመሳሳይ 200 ኪሎ ግራም ነው የምንጠቀመው ለቲማቲም ማለት ነው። አረም እንቅስቃሴ ላይ ቲማቲም የመጀመሪያው አረም ከ15 ከተተከለ ወይም ከተዘራ ከ15 እስከ 20 ቀን ባለው ጊዜ ውስጥ መታረም ወይም መኮትኮት መቻል አለበት። ሁለተኛው አረም ወይም ኮትኳቶ ደግሞ ከ35 እስከ 40 ባለው ቀናት ውስጥ መካሄድ መቻል አለበት ማለት ነው። የተባይና በሽታ ክትትሉ ሁል ጊዜ የሚሆን ነው። ሁል ጊዜም ክትትል ቁጥጥር ማድረግ መቻል አለበት። ከዛ ውጪ ምርት ቲማቲም ከተተከለ ወይም ከተዘራ ከ95 ቀን በኋላ ምርት መስጠት ይጀምራል። ከዛ ቀን ጀምሮ በጥንቃቄ ምርት አሰባሰቡ ሳይባክን እየሰበሰቡ ለገበያ ሊሆን ይችላል ለቤት መጠቀም ይቻላል ማለት ነውና ቲማቲምን በዛ አግባቡ ከተጠቀምን ውጤታማ እንሆናለን ማለት ነው። ሁሉም አርሶ አደር ይሄን የሚጠቀም ከሆነ ከጓሮ እያመረተ እየቀጠፈ ቤተሰቡን የሚመግብበት ከዛ ውጪ ደግሞ ለገበያ የሚተርፍበት ስራ መስራት መቻል አለበት ማለት ነው። እሺ እንግዲህ ቀደም እንዳያችሁት በጓሮ አትክልት ጎመንና ቲማቲም እንዲሁም ሌሎችም እንደሚለሙ አይተናል። ከዛ በተጨማሪ ደግሞ በጓሮ አርሶ አደር ቦታ የሚኖረው ከሆነ ልክ እንደዚህ ፓፓዬ፣ ማንጎ፣ ሎሚ፣ ሙዝ እንዲሁም ሌሎችንም እያለማ መጠቀም መቻል አለበት። ይሄ እንግዲህ ትልቁ ጥቅሙ በተለይ በጓሮ በቅርበት ጧት ማታ እየወጣ አርሶ አደሩ
ሊሰራው የሚችለው ሳይደክም መንገድ ሳይለፋ ግን ደግሞ ባጓሮ በጠባብ ቦታ ብዙ ማልማት የሚችልበትና ለገበያ ማቅረብ የሚችልበት ቤተሰቡን መመገብ የሚችልበት ስለሚሆን በተለይ ጓሮ አትክልት ላይ በጣም አትክልትና ፍራፍሬ ላይ ትኩረት አድርጎ አርሶ አደሩ ቢሰራ ጥሩ ነው። አብዛኛው አርሶ አደሮቻችን በተለይ ከጓሮ ሰፊ ቦታ አላቸው ግን ይህን አይጠቀሙም። ያን አልፈው ጤፍና ስንዴ ለመዝራት ነው የሚወጡትና በተለይ ጓሮ ላይ ያለ የትኛውም ቦታ መልማት ይችላልና በተለይ ውሃ ሰንቀው ውሃ እንዲኖራቸው አድርገው ማልማት የሚችሉ ከሆነ በተለይ አርሶ አደር ገበያ ወጥቶ ጎመን፣ ቃሪያ፣ ቲማቲም እንዲሁም ፍራፍሬም ቢሆን መግዛት መቻል የለበትም። ለገበያ ማቅረብ መቻል አለበት። እሱ አርሶ አደር ካላቀረበ ሌላው አካል ሊያገኝ አይችልም ገበያ ላይምና ይሄን ማድረግ መቻል አለበት አርሶ አደር። ሁሉም አርሶ አደር በየጓሮው ውሃ ኖሮት እንደዚህ ያሉ አትክልትና ፍራፍሬዎችን እያለማ በተለይ ደግሞ ከገበያም በተጨማሪ ቤተሰቦቹን መመገብ በተለይ እነዚህ አትክልትና ፍራፍሬዎች በርካታ ጥቅም አላቸው። ለምሳሌ አትክልቶች የቫይታሚን ሲ ያላቸውና እያንዳንዱ ሰው በሽታ እንዳይዘው ሊከላከሉ የሚችሉ ናቸው። ፍራፍሬዎችም ሌላም እጅግ በጣም በርካታ ጥቅም ያላቸው ስለሆኑ ይሄን መጠቀም መቻል አለብን። የአመጋገባችንም የሚቀይር ጉዳይ ነው የሚሆነው። ሁልጊዜ ስጋ፣ ሁልጊዜ ጮማ የሚሆን ከሆነ ሄዶ በኋላ በሽታ ነው የሚያመጣው ብቻውን። ግን እነዚህ ቃሪያ፣ ጎመን፣ ቲማቲም እየደባለቅን የምንመገብ ከሆነ ልጆቻችንም እኛ የምንመገብ ከሆነ በእርግጠኝነት የተሻለ ጤናማ የሆነ ትውልድ አርሶ አደሩም ጤነኛ ሆኖ ጤነኛ ከሆነ ደግሞ ቀጣይ በርካታ ስራዎችንም ለመስራት መንቀሳቀስም ስለሚችል መጀመሪያ ጤንነቱን መጠበቅ መቻል አለበት። ጤንነቱን የሚጠብቀው ደግሞ እነኚህን አትክልቶች እና ፍራፍሬዎች መመገብ ልጆቹንም እሱንም መመገብ ሲችል ነውና ይሄን ማድረግ ከቻለ በእርግጠኝነት ጤናማ አርሶ አደር ከገበያ አትክልትና ፍራፍሬ የማይገዛ እና እንዲሁም እየሸጠም ጭምር በኢኮኖሚው የሚደጉም አርሶ አደር መኖር መቻል አለበት ማለት ነው። እሺ እንግዲህ አሁን እንዳልነው አሁን ያለንበት አርሶ አደራችንን በማየት ሁሉም አርሶ አደር ወደ ተግባር ገብቶ ይህን ነገር ማድረግና መጠቀም መቻል አለበት ብዬ አስባለሁና ይህን ማድረግ ይኖርባቸዋል ብዬ አስባለሁ። አመሰግናለሁ።